ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጆን ተሻግሮ ከእጆ ደርሷል። የዩቲዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሆን ይላል። በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ አዲስ እይታ በቢዝነሱ ዓለም ሰዎች ለምዶ ስኬታማ ሊሆኑ ያልቻሉ ሲባል ሰዎች ስኬታማ ሊሆኑ ያልቻሉባቸው በአብዛኛው ትኩረታቸው እኛ ሰዎች ባህሪ አለ፣ ቢዝነስም ባህሪ አለው። ሰዎች ይወለዳሉ ያድጋሉ እንደምንለው በተመሳሳይ ሁኔታ ቢዝነስ ይሰጣሉ። ምን አይነት ጥናቶች በዓለም ላይ ሰዎች በልዩነት ስኬታማ የሆኑ ሰዎች ለምንድን ነው? ዛሬው ትምህርታችን ላይ የምናተኩረው ደግሞ ሰዎች ወደ ቢዝነስ ሲገቡ ባህሪ ተኮር ቢዝነስ እናያለን ለማን ነው? በቢዝነሱ ዓለም ሰዎች ለምዶ ስኬታማ ሊሆኑ ያልቻሉት ሲባል ሰዎች ስኬታማ ሊሆኑ ያልቻሉባቸው በአብዛኛው ትኩረታቸው ከባህሪ ጋር ሊሄድ የማይችል ቢዝነስ ይሰራሉ ነው። አሁን ስኬታማ ለመሆን ዛሬ ላይ ደግሞ የምናየው በዛሬው ቻናላችን ላይ ሞሮፍ ከባህሪ ተኮር ስራዎች መስራት ዛት ሚንስ ኮምፓታብሊቲ የሚሉት ነገር አለ። ቢሄቨር ኮምፓታብሊቲ ማለት ሰው ሰው ነው፣ ቢዝነስም ሰው ነው። ስለዚህ የኔ ባህሪና የቢዝነሱ ባህሪ ኮምፓታብል መሆን አለበት ነው እና የዛሬ ቆይታችን ሞሮፍ ስኬታማ ለመሆን ከኔ ባህሪ ጋር ሊሄድ የሚችሉ ቢዝነስ መስራት ምን ያህል ውጤታማ ያደርገናል የሚሉትን ሳይንሳዊ የተደገፉ ነገሮችን እናያለን ማለት ነው። የመጀመሪያው እንመጣለን። ሰዎች ለምዶ ስኬታማ ሊሆኑ ያልቻሉት የመጀመሪያው ጥያቄ ከባህሪያቸው ሊሄድ የማይችል ቢዝነስ ይሰራሉ። ይህ ማለት በአብዛኛው ሰዎች ከባህሪ ተኮር ያልሆነ ቢዝነስ በሰሩ መጠን ስኬታማነታቸው ሌስ ይሆናል። ሌስ ብቻ ማለት ስኬታማ ሊሆኑ አልቻሉም። አሁን እኔ የተሻለ ስኬታማ ልሆን የምችለው ከኔ ባህሪ ጋር የሚችል እዚህ ጋር የበለጠ ግልጽ ለማድረግ አንድ እኛ ሰዎች ሰው እንባላለን፣ ቢዝነስም ሰው ይባላል። እኛ ሰዎች ባህሪ አለን፣ ቢዝነስም ባህሪ አለው። ሰዎች ይወለዳሉ ያድጋሉ እንደምንለው በተመሳሳይ ሁኔታ ቢዝነስም ይወለዳል ያድጋል። ደሴም አሁን እዩት፣ የተሻለ ስኬታማ የሚሆኑ ሰዎች ከባህሪያቸው ጋር ኮምፓተብል የሆነ ቢዝነስ ይስሩ ነው። ጥናቶች ተጠኑ። ምን አይነት ጥናቶች? በዓለም ላይ ሰዎች በልዩነት ስኬታማ የሆኑ ሰዎች ለምንድን ነው ሲባል በአብዛኛው ከኋላቸው ብሄበራቸውና የሚሰሩ ስራ ኮምፓተብል ነው፣ ማለትም የተዋሃደ ነው። ታዲያ ስድስት ጥናቶች ወጡ። ስድስቱም ጥናቶች ምን ይላሉ? ከባህሪያችን ጋር ሊሄዱ የሚችሉት እንደማለት ነው። የመጀመሪያው ሪያሊስቲክ የሚባል አለ። ሪያሊስቲክ ባህሪ ያላቸው ሰዎች ምን አይነት ሰዎች ናቸው? ለምሳሌ በአኗኗር ዘይቤያቸው በብቸኝነት የመጡ ሰዎች አሉ። አሁን እንመልከት እስቲ፣ እኔ የአኗኗር ዘይቤ በብቸኝነት የሆነ ከሆነ የመጣሁት ምን አይነት ቢዝነስ ብሰራ ይመከራል? አንድ ማሽን ጥገና፣ ኤሌክትሪሻን፣ ቴክኒሽያን፣ ኢንጂነር ሊሆን ይችላል። አሁን እዩት፣ ይህ ስራ ላይ የተሰማራ ሰው በአብዛኛው በብቸኝነት ላይ የተሰማሩ ሰዎች በዚህ ኤሪያ ቢገቡ ስኬታማ ይሆናሉ ነው። ምክንያቱም ባህሪያቸው የሚያመላክተው ነገር ስላለ። ስለዚህ አሁን ስኬታማ ለመሆን የመጀመሪያ ማየት የሚገባኝ ከባህሪ ጋር ሊሄድ የሚችል ቢዝነስ ነው ወይ? ይህ የመጀመሪያው ነው። ሁለተኛው ኢንቨስቲጌቲቭ እንላለን። ኢንቨስቲጌቲቭ ማለት መርማሪ ይባላል። እነዚህ ሰዎች ባህሪያቸው መመርመር ነው። ለምሳሌ ችግርን ይነቅሳሉ፣ ለችግሩ ደግሞ መፍትሄ ይፈልጋሉ። ችግር ይነቅሳሉ፣ ለችግሩ ደግሞ መፍትሄ ይፈልጋሉ። እና ሁልጊዜ ለምሳሌ እንመልከት፣ መርካቶ ላይ ምን አይነት እቃ እርካሽ አለ ይላል። በፍጥነት ውድ የሚሆኑበት ነገር ደግሞ ያውቃል። ለምሳሌ አሁን የዛሬ 2 ዓመት ቲማቲም በጣም ተወደደ ተባለ። በዚህ ሰዓት መወደዱን ያወቁ ሰዎች በፍጥነት መቂ ዝዋይ ሄዶ በብዛት ቲማቲም ይዞ መጥቶ ያተርፋል እንደማለት ነው። ኢንቨስቲጌቲቭ ማለት ነገሮችን በፍጥነት መፍትሄ የሚሰው እንደማለት ነው። መፍትሄ የሚሰጥ ሰው በብዙ ዳይሜንሽን ማየት የሚችል እኔ የዚህ ባህሪ ከሌለኝ የዚህ ካይንድ ኦፍ ቢዝነሶችን መስራት ያለብን። ገበያ የሚያጥኑ ሰዎች የዚህ ባህሪ ያላቸው በአብዛኛው ኢምፖርት የሚያደርግ ሰው ብንመለከት ይሄ መልቲ ቲንኪንግ ማየት የሚችል ካልሆነ በስተቀር መስራት የለበትም ነው። ስለዚህ አንድ ሰው ኢንቨስቲጌቲቭ ካይንድ ካራክተር ከሌለው በዚህ ኤሪያ መሰማራት የለበትም።
ሶስተኛ አርት እናቸዋለን አርት ካይንድ ኦፍ ቢሄቨር ማለት ከባህሪው ጋር የሄደ ሰው የሰው በስነ ጽሁፍ ሊሆን ይችላል ድራማ ሊሆን ይችላል መሰል አርት ስራዎች ላይ ቢገባ ይመከራል ነው ምክንያቱም አንድ ሰው ከአርት ውጭ የሆነ ሰው ያለ ባህሪው ቢገባ ቢዝነሱን ይጎዳዋል መጉዳት ብቻም አይደለም አንድ ራሱን ይጎዳል ሌላ ሰው ሞዴል መሆን አይችልም ነው ለዛም ነው አንዳንድ ጊዜ ቢዝነሱን ያበላሹትና ሌላ ሰው ሲያያቸው እንትና የሚባለው ቢዝነስ ጥሩ አይደለም ወደ ማለት ይመጣል ቢኮዝ ያ ሰው ገብቶ ስለገደለብን ብቻ ማን ነው ያ መሆን የለበትም አራተኛ ሶሻል ናቸዋለን እነዚህ ሰዎች ምን አይነት ባህሪ ያላቸው ማህበራዊ ናቸው ማህበራዊ በመሆናቸው ምክንያት ዘ ዌይ ኦፍ ላይፍ ስታይላቸው ማለት የመጡበት ባህሪያቶች ከሰው ጋር መግባባት የሚችሉ ለሰው መስጠት ማገልገል ባህሪ ያላቸው ሰዎች ናቸው ታዲያ እነዚህ ሰዎች ምን አይነት ቢዝነስ ቢሰሩ ይመከራል ሲባል ቢዝነስ አጥኚዎቹ ምን አሉ ሄክሳግናል የሚባሉት የዚህ ጥናት አጥኚ ባለሙያዎቹ ሄክሳግናል ይባላሉ ምን አሉ ለእነዚህ ሰዎች ማገልገል ወይ ደግሞ መስጠት ለምሳሌ ትምህርት ቤት ሊሆን ይችላል ምግብ ቤት ሊሆን ይችላል ነርስ ሊሆን ይችላል ባንክ ሊሆን ይችላል ብቻ ውስጡ ምን አለው ማለት ነው ለሰዎች ማገልገል ለምሳሌ አሁን እንበል ውስጡ ማገልገል የሌለው ሰው አለ ውስጡ ማገልገል የማይወድ ሰው ግልጋሎት በሚባሉ ቢዝነስ ላይ ገብቶ ስኬታማ ሊሆን አይችልም ለዛ ከሆነ አንዳንድ ቦታ ገብተን ሰውየውና ቢዝነሱ የተለያዩ ሆኑብናል ሰውየው ሌላ ቢዝነሱ ሌላ ስኬታማ ሊሆን አይችልም ነው አንዳንድ ጊዜ ደግሞ አስተውላችሁ ከሆነ በጣም ሰዎች ውጤታማ ሲሆኑ እናያለን ቢዝነሱ እኮ ዘሴም ካይንድ ኦፍ ቢዝነስ ነው ቢኮዝ ሰዎቹ ለዛ ለተባለው ቦታ ምን ያደርጋሉ ሰርቭ ማድረግ ይችላሉ ካልሞላን አንፈስም ስንሞላ ነው የምንፈሰው ለምሳሌ አንዳንድ ሰዎች ትግል ውስጥ ይገጥማሉ ትግል መታገል የለብን ቢዝነስ ትግል አይወድም ስለዚህ ምን ማድረግ አለብን ኮምፓተብል መሆን አለብን ነው ሶሻል ከሆን ብሄበራችን ማገልገል መስጠት ላይ የተሰማራ ሰው ባህሪ የዛ ከሆነ ሞር ስኬታማ ሊሆን ይችላል ነው ይህ አራተኛው ነው ወደ አምስተኛው ስንመጣ ደግሞ ኢንተርፕራይዝ እንላቸዋለን ኢንተርፕራይዝ ማለት ምንድናቸው ሞር ኦፍ ማሳመን ላይ የሚሰሩ ሰዎች ለምሳሌ በማሳመን ችሎታ ያላቸው ሰዎች ኦር ደግሞ ሌሎች በመናገር አሳምኖ ገንዘብ ሊሆን ይችላል ሌላ ማግኘት የሚችሉ ሰዎች ምን አይነት ስራ ቢሰሩ ይዋጣላቸዋል አንደኛው የሰዎችን ውክልና መውሰድና መሸጥ ሊሆን ይችላል ሁለተኛ ሽያጭ ኤራ ላይ የተሰማሩ ሰዎች የባንክ የሪል ስቴት የተለያዩ ኩባንያዎች መሸጥ ኤራ ላይ ያሉ ሰዎች ብንመለከት ከፍተኛ የማሳመን ብቃት አላቸው ማሳመን በአንድም ሳይንስ ነው በሌላም የሰውን ጭንቅላት ማሳመን ከባድ ነው እዚህ ጋር አቅም ይፈልጋል አንዳንዶች ለምሳሌ እንበል ሽያጭ ጥሩ ነው ብሎ ዘሎ ይገባል ሲያየው ሰውዬው እኮ ማሳመን የሚባል ችሎታ ቢሄቨር የለውም ስለዚህ ምን ማድረግ ያለበት ከቻለ ወይም ቀጥሮ ማሰራት ይችላል ቢዝነሱ መበደል የለበትም ነው አንዳንዴ ውስጡ ማሳመን የማይችል ሰው ቢያሳምንና ቢገባ አንዳንዴ አልገጥም ነው የሚለው ስለዚህ እዚህ ጋር ኮምፓቲቢሊቲ አለች ኮምፓቲቢሊቲ ማለት እዚህ ጋር የምትመለከቷቸው አንድ ሁለት ስዕሎች ይኖራሉ እና እነዚህ ሁለት ስዕሎች ምንድን ናቸው መሀል ላይ ኮምፓቲቢሊቲ መጠናቸው ልክ እንደዚህኛው ጥብብ ባለመጠን ውጤታማነቱን ያሳንሰዋል እንደማለት ነው ኮምፓቲቢሊቲው ግን በጣም ሲሰፋ ሲዋሃድ ግን ስኬቱ እጅግ በጣም ከፍ ያደርገዋል ማለት ነው ይህ አምስተኛው ምለው ነው ስድስተኛ መጨረሻው ምንድን ነው ኮንቬንሽናል ነው አለ ኮንቬንሽናል ማለት ምንድን ነው ኮንቬንሽናል ማለት የተለመደ ቢዝነስ መስራት ማለት ነው ለምሳሌ አሁን ብዙ ሰዎች አስተውላችሁ ከሆነ የተለመደ ብቻ የሚወዱ ሰዎች አሉ ኮንቬንሽናል ተረጋግቶ የሚሰሩ ሰዎች መረጋጋት የሚወዱ ሰዎች ለምሳሌ ዳታ ኦዲተሮች አካውንታንቶች ቁጥር የሚሰሩ ሰዎች ብትመለከታቸው ባህሪያቸው ምን አይነት ባህሪ ያላቸው ለረጅም ሰዓት አንድ ቦታ ተቀምጠው መስራት የሚወዱ ናቸው የተለመደ ስራ ማለት ነው አሁን ይሁት እንግዲህ ጠቅለል ስናደርጋቸው ይሄ የተለመደ ስራ የሚሰራ ሰው ውሰዱትና ሰውን አሳምን በሉት ይታመምብናል ነው በተመሳሳይ ሰውን ማገልገል በጣም የሚችል ሰው ውሰዱትና ሪያሊስቲክ የመጀመሪያው ምንድነው በብቸኝነት ያለ ሰው ማነው በብቸኝነት ከተው ፌል ያደርግብናል ስለዚህ እስቲ አንዴ እንያቸው የመጀመሪያው ምንድነው ያለው በብቸኝነት የመጣ ሰው ይሄ ሰው የት ይግባ ማሽን ጥገና ይሄ ሰው ውሰዱትና ሶሻል ላይ ብትከቱት ስኬታማ ሊሆን አይችልም ነው በቃ ቢኮዝ ኮምፓቲቢሊቲ ያስፈልጋል ነው ሁለተኛ ኢንቨስቲጌቲቭ የሚባለው ሰው ሯጭ ነው ማየት የሚችል ሰው ነው ውሰዱና ቁጭ በል በለው ቁጭ በል ስትለው ይታመምብሃል ነው ስለዚህ አሁን ብሄቨር ማለት ይሄ ነው እኮ አንዳንድ ጊዜ ምንድነው ሰዎች እውቀት ብቻ የሚመራ ይመስላቸዋል አይደለም እኮ አሁን ሳይንሱ እየተቀየረ መጥቷል አይደል እውቀት ብቻ አይደለም ሰዎች ባህሪያቸው ላይ መስራት አለባቸው ነው ሶስተኛ አርት ላይ ደግሞ ምንመለከት ያለ ቦታው የሚገቡ ሰዎች ቢዝነስን ይጎዱታል ስለዚህ አርት እኔ ሊያዋጣ ይችላል ሪሊ የሚያዋጡ ቢዝነሶች አሉ ሶ የዛ ሰው ካልሆንኩኝ መግባት የለብኝ ነው ካልሆነ ሰው ቀጥረ ማሰራት የምችል ከሆነ ብቻ ስለዚህ እዚህ ጋር ምንድን ማድረግ የሚገባል ብሄቨር ኮምፓቲቢሊቲ ይላል ይህን ጥናት ያጥኑት ሄክሳግናል የሚባሉት ጥናት አጥኚዎች ናቸው በአለም ላይ ሆላንዶች ናቸው ሶ እነዚህ ኤክስፐርቶች ስቲል በቢዝነሱ አለም ላይ ዶሚናንት መሆን የሚችል ሰው ባህሪ ላይ ያተኮረ ነው ይላሉ እና እዚህ ጋር አንድ ነገር ጨምርላችሁ ባህሪ ላይ የምጨምርላችሁ ምንድን ነው አለማችን በአሁኑ ሰዓት
ቢዝነሱ እየመራ ያለው ማን ነው? እውቀት ነው ወይንስ ባህሪ ላይ እየሰሩ ያሉ ተቋማቶች? እነሆ ጉግል፣ አማዞን፣ ፌስቡክ እንመልከተው። እነዚህ ሁሉ ተቋማቶች በጣም የሚገርማችሁ ሁኔታ ላይ የሰዎች the hidden ባህሪያችን ላይ እየሰሩብን ያሉት። That means አሁን ምንድን ነው የምትፈልግ? ቀድሞ ያወቁት ነው። ለምሳሌ ለምንድን ነው ዛሬ ዲጂታል ሚዲያውን እየተቆጣጠረ ነው? ምክንያቱም አንድ ምክንያት አለው። ቀድመውን የኛን ባህሪ አናላይዝ ያደርጉት ነው። ከዛ በኋላ በባህሪያችን መጥነው ይሰጡናል። ለምንድን ነው ዩቲዩብ የበለጠ እንድንወደው? ሌላው because based on behaviorችን እየመጡ ስለሆነ። አማዞንና ጉግል ይጣሉበትም ትልቁ ሚስጥር ይሄ ነው። የሰዎችን ፕሮፋይል ፌስቡክ ለአማዞን ሰጠን ተባለ አይደል? አማዞን ደግሞ እምንፈልግ መጻፍ የሚወድ ሰው መጻፍ ይልግለታል ማለት ነው። ትምርት የሚፈልግ ትምርት ያ የሆነበት ምንድነው? ቢሄቨር ላይ ነው የሚሰሩት ነው። በነገራችን ላይ አንድ ኢትዮጵያ ውስጥ ያለ ትልቅ ተቋምም ስመጥቀስ ያስፈልግም እንጂ ቢሄቨር ላይ እየሰራ ያለ ተቋም አጋለው። ይህ ተቋም በሚገርምታ የሚያስገኘው የኢንካም መጠን በየጊዜው እየላቀ ነው። በነበሩት የዛሬ 10 አመታት አካባቢ ላይ ትልቅ ሪተርን አልነበረው። በሚገርምታ አሁን ላይ እጅ በጣም ትልቅ አትራፊ ድርጅት ነው። የሚገርማችሁ ይህ ተቋም እየሰራበት ያለው ምን ላይ ነው ከተባለ ባህሪ ላይ ነው የሚሰራው። ባህሪ ማለት እኔ ምንድነው የምፈልገው ነው። ስለዚህ አሁን ይሁት ቢዝነሱ ላይ አሸናፊ ሆናችሁ መውጣት የምትፈልጉ ከሆነ ባህሪ ላይ መስራት አለብን ነው። ሶ ባህሪ ላይ በመስራት ስኬታማ መሆን እንችላለን ነው። ጠቅለል ስናደርገው ያ ብዙ መጨነቅ የለባችሁም። ለምሳሌ እኔ ዛሬ የዚህ ባህሪ ነው ያለኝ፣ ከዚህ ውጭ መውጣት አልችልም ወይ? እኔ ያለኝ ሪያሊስቲክ ነው፣ እኔ ከዚህ ውጭ ያለ መስራት አልችልም ወይ ያላችሁ ግራ መጋባት የለባችሁም። ምንድነው የሚሉት አጥኚዎቹ? ቢያንስ እኔ ከሰው ጋር መስራት ነው የሚያምረኝ ጠቅለል ሲደረግ፣ ወይንስ ለብቻ ማለት እንደነ ሪያሊስቲኮች እንደነ ኢንቨስቲጌቲቭዎች ለብቻ መሆን ነው የሚያምረኝ ማለት ሁለቱ ካታጎሪዎች ነው ያቸው። አንዳንድ ሰው ከሰው ጋር መስራት የሚወዳለ ወይ ማሳመን የሚወዳለ ወይ ደግሞ መናገር የሚወዳለ። ይሄ ምን ይባላል መሰላችሁ? ኢንተራክት ዊዝ ሂውማን ቢንግ ማለት ከሰዎች ጋር በመግባባት የሚሰራ ቢዝነስ። አሁን እንደዚህ የሚወድ ሰው ላይ እዚህ ኤራ ቢገባ ምን ያደርጋል? ስኬታማ ይሆናል ነው። ይሄ ሰው እውቀት ኑሮት ያለ ቦታ ቢገባ ምን ያደርጋል መሰላችሁ? እናን ሸወድ። አንዳንዴ ሂሳቡን እናቀውና የሂሳብ ካልኩሌሽን አውቀነው ዘለን ማህበራዊ ባለበት ብንገባ ስላወቅነው ብቻ ያን ስራ እንወጣዋለን ማለት አይደለም። ለዛም ነው አንዳንዴ ስኬታማ ልንሆን ያልቻል ነው። ስለዚህ ቢሄቨራችን ምን ይሁን ከተባለ ግዴታ ከዚህ ውጭ አልወጣም ካልቻልኩት የሚመለከት ባህሪ ያለውን ሰው ቀጥሮ ማሰራት እንችላለን ማለት ነው። ብቻ ለመጣን ቢሄቨር ኮምፓቲብል በመሆን ስኬታማ እንሆናለን ብለን እናስባለን። የዛሬው ፕሮግራማችን ይህን ይመስላል። መልካም በስተመጨረሻም የአዲስ ይታ ዩቲዩብ ቻናል ሰብስክራይብ በማድረግ የኛ ቤተሰብ እንድትሆኑ ጋብዛችኋለሁ። በጣም አነጋጋሪ ትምህርታዊ ነገሮችን ታገኛላችሁ። እናመሰግናለን። አዲስ እይታ